ሰላም ጤና ይስጥልኝ የትንሿ ሲኒማ ቤተሰቦች እንደምን አላችሁ? ዛሬም ለእናንተ አሪፍ የሆነን ፊልም ይዤላችሁ መጥቻለሁ። በ2017 የተሰራውን ዘኢንድ የተሰኘውን የሆረር ዘውግ ያለውን ፊልም ዛሬ ከእናንተ ጋር እናያለን። እስከ መጨረሻው አብራችሁን ቆዩ። ፊልሙም ሲጀምር ክላዲዮ ቬሮና የተባለው የመኪና ደላላ ሰውዬ ወደ ስራው ሲሄድ ይጀምራል። ክላዲዮ ሹፌሩ ወደ ሆነው ሪካርዶ በመሄድ መኪናውን ዝግጁ እንዳደረገው ይጠይቋል። ሪካርዶ መኪናው በሚገባ ዝግጁ እንደሆነ ነግሮት ጉዟቸውን ይጀምራል። ነገር ግን ጉዟቸውን እንደጀመሩ ከወትሮ በተለየ መንገዱ በጣም ተጨናንቋል። መንገዱ በመዘጋጋቱ ክላውዲዮ ትንሽ ተበሳጭቷል። ነገር ግን ሹፌሩ ክላውዲዮን ለማረሳሳት ሬዲዮ በመክፈት ጉዞውን ይቀጥላል። ክላውዲዮም ነገሮችን ለማቀለል ሲል ፋይሎቹን በማውጣት አንዳንድ ነገሮችን ማየት ይጀምራል። የሬዲዮ ድምፅ ትንሽ ስለረበሸው ክላውዲዮ ለሪካርዶ ሬዲዮን እንዲዘጋ ይነግረዋል። ሪካርዶም ዜናው ይጠቅመሃል እኮ በማለት እየቀለደበት የሬዲዮን ጣቢያ ወደ ኢኮኖሚክስ ዜና ይቀይረዋል። በንግግራቸው መሀልም ክላውዲዮ ከሳራ ስልክ ይደወልለታል። ሳራ ማለት የክላውዲዮ ጸሐፊ ነች። ጸሐፊዋ ሳራም ደንበኞች እንደመጡና ክላውዲዮ በመቆየቱ እንደተበሳጩ ትነግሯለች። እሱም ቁርስ እንድትሰጣቸውና እስኪመጣ ድረስ እንድትንከባከባቸው ይነግራትና ስልኩን ይዘጋዋል። እሱም ወደ ስራ ቦታ እንደደረሰ ልክ ወደ ውስጥ ሲገባ ሲልቫ የምትባለው ሌላኛዋ ጸሐፊን ያገኛታል። እሷም የጎልፍ ቡድን ተጫዋች ስለሆነች እሱም ወደ ቡድናቸው እንዲገባ ትነግሯለች። እሱም በሀሳቧ እንደሚስማማና ነገሩን በኋላ እንደሚያወሩ ነግሯት አሁን ለስብሰባ በጣም የቸኮለ መሆኑን ነግሯት ወደ ሊፍቱ እየሮጠ ይሄዳል። ክላውዲዮም እየሮጠ ወደ ሊፍቱ በሚገባበት ሰዓት ማርታ የምትባሏን የስራ ባልደረባን ያገኛታል። ክላውዲዮ ማርታን በጣም ይወዳታል። ከዚህ በፊት እራት ልጋብዝሽ ብሎ እምቢ እንዳለችው ያስታወሳትና አሁን ግን ዛሬ ምሳ እንድጋብዝሽ ፈልጋለሁ እሱንም ፍቀጅልኝ ብሎ ይነግራታል። እሷም በቅርቡ ልታገባ እንደሆነና ቀለበት እንዳሰረች ታሳየዋለች። የእሷ ቀለበት ማሰር ግን ክላውዲዮን ምንም ግድ አልሰጠውም፣ ምክንያቱም ከአምስት ዓመት በላይ የቆየ ትዳር አለው። ከዚያም ወዲያው ሊፍቱን ያቆመውና ማርታን ለመሳም ይሞክራል። እሷም በጣም ትታገለዋለች። እሱ ግን መታገሉን ስላላቆመ ማርታም አንድ ዘዴ ታስባለች። በሀሳቡ እንደተስማማች ያስመስላ ታዘናጋውና ወዲያው ትመታውና ሊፍቱን ከፍታ ትወጣለች። ክላውዲዮም እሷ ባረገችው ነገር ፈገግ እያለ እየሳቀ ሊፍቱን ወደ ላይ ጉዞ እንዲቀጥል ያስጀምሯል። ወዲያውም የክላውዲዮ ሚስት ትደውላለች። እሷም ዜና ላይ ከተማው በጣም እየተበጠበጠ እንደሆነ ትነግረዋለች። ክላውዲዮም በንግግሯ ትንሽ ይበሳጭና ምንም እንደማይፈጠርና ከዚህ በፊት ለእሷ ወተት ገዝቶ የመጣላት ቀንም እንደዚሁ ከተማው ብጥብጥ አለ ተብሎ እንደተወራ ይነግራታል። በንግግራቸው መሀል ላይም ሊፍቱ ይቆማል። በዚህ ሰዓት ክላውዲዮ የአደጋ ጊዜ መጥሪያውን ይነካዋል። በዚያም ሰዓት ከቴክኒሻል ክፍል በሬዲዮ ያዋሩት ጀመር። የላይኛው የሊፍቱ ክፍል ውስጥ ችግር እንደተፈጠረ ይነግሩታል። ስለዚህም ትንሽ እንዲታገስ ሲነግሩት፣ ክላውዲዮ ግን መቅረት የሌለበት ስብሰባ ስላለ በአስቸኳይ እንዲሰሩለት ትእዛዝ ያስተላልፋል። በዚህ ሰዓት ክላውዲዮ በጣም በመበሳጨት ወደ ውጪ መጣራት ይጀምራል። ምንም አይነት እርዳታ ግን ማግኘት አልቻለም። በዚህ ሰዓት በስፒከሩ አሁንም ከቴክኒሻሎቹ መልእክት ይደርሰዋል። የላይኛውን የሊፍት ክፍል ከሚሰሩት ሰዎች ጋር ግንኙነት እንደተቋረጠና ለዚህም መታገስ እንዳለበት ይነግሩታል። ከጥቂት ቆይታዎች በኋላ ጃኬቱን ያወልቅና የሊፍቱን በር ለመክፈት ይታገላል። እንደምንም ታግሎ አንደኛውን በር ከከፈተው በኋላ ሲያይ ሌላ በር ያገኛል። እሱንም ለመክፈት በጣም መታገል ይጀምራል። ነገር ግን ሁለተኛው በር ከትንሽ ቀዳዳ በስተቀር ምንም ሊከፈትለት አልቻለም። ያ ሙሉ ሰውነቱን ሊያስወጣለት አልቻለም። ስለዚህም አሁን መጣራት ይጀምራል። ምንም አይነት ግን ምላሽ ማግኘት አልቻለም። በጣም ጉልበቱን ከጨረሰ በኋላ ተስፋ ይቆርጥና ይቀመጣል። ልክ በዚህ ሰዓትም የእጅ ስልኩ ላይ ይደወልለታል። አንድ ፖሊስ ከሚስቱ አጠገብ እንደሆነና እሷን ከአደጋ ታድጓት እንደሆነ ይነግረዋል። ስልኩን ለሚስቱ ይሰጣትና ከክላውዲዮ ጋር ያገናኛቸዋል። ሚስቱም ከተማው በጣም እንደተበጠበጠ ደግማ ስትነግረው ወደ መኝታ ክፍል ገብታ በሩን እንድትቆልፍ ይነግራታል። ይህንን ከነገራት በኋላም ስልኩን ከዘጋ በኋላ ወደ ኢንተርኔት ይገባል። ኢንተርኔት ላይ ሲገባም በጣም ትልቅ ብጥብጥ እንዳለ ያያል። የዚህ ሁሉ መንስኤ ከላቦራቶሪ ውስጥ እንደሚነሳ ያነባል። እሱም ግራ በመጋባት ስልኩን ይዘጋል። ተስፋ ቆርጦ እየተቀመጠ ባለበት ሰዓትም ከውጭ ድምፅ ይሰማል። ሮጦ በቀዳዳው በኩል ሲያይም በዚህም ሰዓት አንዲት ወጣት እርዳታ ትጠይቀዋለች። እሱም ሊረዳት ያለ የሌለ ጥረቱን ያደርጋል። እጇንም በመያዝ እሷን ወደ ውስጥ ለማስገባት ጥረት ቢያደርግም ከጀርባ ግን የሆነ ነገር ጎትቶ ወደዛ ይወስዳታል። እየሆነ ባለው ነገርም በጣም ይደነግጥና ጠጋ ብሎ በበሩ ቀዳዳ ሊያይ ሲል ዞምቢዎች ዘለው ይመጡበታል። ደንግጦም ወደኋላ በሚወድቅበት ሰዓት ዞምቢዎቹ ምንም ሊያስገባቸው ስላልቻለ ትተውት ይሄዳሉ። ወደ ድንገተኛ ጥሪ ማድረጊያውም እየደጋገመ ጥሪ ቢያደርግ ምንም አይነት ምላሽ ሊያገኝ አልቻለም። በዚህ ሰዓት ከጸሐፊዋ ሳራ ይደወልለታል። ከእሷ ጋር በስልክ ማውራት ሲጀምርም በሀሳብ ተይዞ ስለነበር ከኋላ አንደኛዋ ዞምቢ እጇን በማስገባት አንገቱን ትይዘዋለች። እንደምንም ካመለጣት በኋላ ሊፍት ውስጥ በሚገኘው የብረት እጀታ ይገነጥለውና በሱ ደብድቦ ይገላታል። ሙሉ ሰውነቱ በደም ስለተጨማለቀ ፊቱና እጁን ከጎኑ ባገኘው ሃይላንድ ይታጠባል። ሬሳውን በጣም ማየት ስለቀፈፈው በዛው ብረት ወደዛ ይገፋል። የዞምቢዋን ደም ወደ ሊፍቱ በጣም እየፈሰሰ ስላስቸገረው እሱም በወረቀቶቹ ደሙን ለማስቆም ጥረት ያደርጋል። ወዲያው ይሄን እያረገ ባለበት ሰዓትም ቅድም የደወለችለት ጸሐፊዋ ሳራ ብቅ ትላለች።
በዚህም ሰዓት ደንግጦ እሷን ወደ ውስጥ ለማስገባትና ከዞምቢዎቹ ሊታደጋት በጣም ጥርጥ ያደርጋል። ነገሩ አልሳካ ቢለውም አሁንም ጥረቱን ግን አላቆመም። እሷን ለማዳ ሙከራ ያደረገባለበት ሰዓትም የሆነ ዞምቢ እሷን ወደዛ ይገፈትራትና በቀዳዳው በኩል ለመግባት ይሞክራል። ክላውዲም ደንግጦ ወደ ኋላ በመሸሽ ሳለም ዞምቢው ጸሐፊዋ ሳራን ሂነክሳትና እዛው ይገላታል። ክላውዲም በጣም ጭንቀት ውስጥ ገብቷል። በዚህ ሰዓትም ወደ ሚስቱ በሚደውል ሰዓት ዞምቢዎች ሲያጠቋት ይሰማል። ልክ በዚህ ሰዓትም ስልኩ ይቋረጣል። ዞምቢዎች እንደገደሏት ይገባውና ማልቀስ ይጀምራል። ክላውዲዮም በዚህ ጉዳይ በጣም ስለተጨነቀ ጎግል ላይ አሁን ከተማው ስላለበት ነገር ሰርች ያደርጋል። በዚህ ሰዓትም በጣም ብዙ ሰዎች እንደሞቱ ያያል። በተደጋጋሚ ዞምቢዎች በሚመጡበት ሰዓት ቅድም ባዘጋጀው ብረት እየመታ ወደ ኋላ ይመልሳቸዋል። ተቀምጦ እያረፈ ባለበት ሰዓትም የሊፍቱ መብራት እንዳለ ይጨልማል። በዚህ ሰዓትም ከውጪ የተኩሱ ድምፅ ይሰማና ማን እንደሆነ ሊያጣራ ሲሞክር ማርሴሎ የተባለ ፖሊስ ነበር። ማርሴሎም ክላውዲ እንዳልተነከሰ ካጣራ በኋላ ለእሱ እርዳታ ለማድረግ ይሞክራል። በዚህም ሰዓት ዞምቢዎችን ሊያጠቁ ሲሞክሩ በያዘው ሽጉጥ ይተኩስባቸዋል። ክላውዲዮም ሊፍቱ ተቀርቅሮ እዚህ እንደቀረ ይነግሯል። በዚህ ሰዓትም ፖሊሱ ማርሴሎ ወደ ላይ ሄዶ ለማስተካከል ቃል ይገባለታል። በዚህም ሰዓት ለመገናኘት እንዲመቻቸው መገናኛ ሬዲዮ ይሰጠዋል። እንዲሁም ራሱን እንዲከላከል ሽጉጥም ይሰጠዋል። ማርሴሎም ወዲያው ወደ ላይኛው ፎቅ ይሄዳል። ፖሊሱም ወደ ላይ ከሄደ ከቆይታዎች በኋላ ክላውዲዮ ለፖሊሱ በሬዲዮ መልእክት ይልክለታል። ግን ምንም አይነት መልስ ሊያገኝ አልቻለም። በነገሩም ግራ በመጋባት እየቆየ አሁንም መልእክት ይሰጠዋል። ግን ፖሊሱ ምንም አይነት መልስ ሊሰጠው አልቻለም። በዚህ ሰዓትም ክላውዲዮ ፖሊሱ በዞምቢዎቹ ጉዳት እንደደረሰበት ማሰብ ይጀምራል። ቢሆንም ግን ክላውዲዮ ጥሪ ማድረጉን አሁንም አላቆምም ነበር። ልክ ወዲያው ይህን እያደረገ ባለበት ሰዓት የሊፍቱ መብራቶች ሙሉ ይበራሉ። መብራቶቹ ሁሉም ይብሩ እንጂ ነገር ግን በሩ አሁንም ምንም አይከፈትም፣ አይዘጋም፣ እዛው ባለበት ቆሞ ነበር። ክላውዲዮም በጣም እየተጨነቀ ባለበት ሰዓት አሁንም ዞምቢዎቹ እሱን ለማጥቃት ወደ እሱ ይመጣሉ። እሱም ወዲያው ማርሴሎ በሰጠው ሽጉጥ እየተኮሰ ይመልሳቸዋል። ዞምቢዎቹ በጣም ስለነበሩ ምንም ፋታ ሳይሰጡት በተደጋጋሚ ይመጡበታል። እሱም ያለማቋረጥ እየተኮሰ አንድ በአንድ ወደኋላ ይመልሳቸዋል። እየተኮሰ ቢሆንም በሬዲዮ በኩል ጥሪ ለማድረግ መሞከሩን ግን አላቆመም ነበር። ግን ምንም አይነት መልስ አሁንም እያገኘ አይደለም። ምንም አይነት መልስ ያጣ በጣም ያዝናል። እስካሁን እየገደለ የነበራቸው ዞምቢዎችም በጣም ብዙ ናቸው። በዚህም የጥፋተኝነት ስሜት ይሰማዋል። በተለይ ደግሞ እስካሁን ሲገላቸው የነበሩት ዞምቢዎች ከዚህ በፊት የስራ ባልደረቦቹ ናቸው። በጥፋተኝነቱም በጣም እያዘነ ባለበት ሰዓትም ከመገናኛ ሬዲዮ ውስጥ የሆነ ድምፅ ይሰማል። ያም ድምፅ የጩኸት ድምፅ ነበር። በዚህ ሰዓትም ፖሊሱ ማርሴሎ እንደተወሰደ እርግጠኛ ይሆናል። በዚህ ሰዓት ስልኩን ያወጣና የሚስቱን ፎቶ ያያል። ሚስቱም ቅድም ሞታ እንደነበር ስለሰማ ምንም አይነት ተስፋ እንደሌለው ያስባል። ልክ በዚህ መሀልም ከውጭ የፖሊሶች ድምፅ ይሰማል። ጮክ ብሎ ወደ ፖሊሶቹ ቢጣራም ፖሊሶቹ ሳይሰሙት ያልፉትና ይሄዳሉ። አሁን በጣም ያዝናል፣ ቀኑም ይጨልማል። በዚህ ሰዓት ክላውዲዮ ራሱን ለማጥፋት ይወስናል። ራሱን ለማጥፋትም ወስኖ ልክ ሊተኩሰው ሲል አንዷ ዞምቢ ወደ እሱ ትመጣና ሙሉ ሀሳቡን ትወስደዋለች። በሀሳብ ከሄደበትም ብንን ይልና ራሱን ለማጥፋት ሽጉጡን አፍ ውስጥ ይከተዋል። ልክ ራሱ ላይ ሊቶክስ ሲል በድጋሚ ከሊፍቱ ከላይኛው ክፍል ውስጥ ድምፅ ይሰማል። ማርሴሎም የላይኛው የሊፍት ክፍል ውስጥ እንዳለና ሊፍቱን ከፍቶ ወደ ውስጥ እንዲያስገባው ይነግረዋል። የሊፍቱን የጣሪያ ክፍል ይከፍቶና ማርሴሎን ወደ ውስጥ ያስገባዋል። ማርሴሎም ወደ ውስጥ ሊገቡ እየሞከሩ ያሉትን ዞምቢዎች አንድ በአንድ በሽጉጥ ይገላቸዋል። ተረጋግቶ ቁጭ ካሉ በኋላ ማርሴሎ እግሩ ሲያይ እግሩ ላይ ጉዳት ደርሶበታል። ክላውዲዮም ማርሴሎን እሱ ፖሊስ ስለሆነ ስለ ነገሩ ትንሽ እንደሚያውቅ እንኳን ያስብና እስቲ ነገሩን እንዲያስረዳው ይጠይቀዋል። ማርሴሎም ምንም ነገር እንዳልተነገራቸውና ነገር ግን የሁሉ ነገር የተፈጠረው ላብራቶሪ ውስጥ በተፈጠረ ስህተት መሆኑን ወሬ እንደሰማ ያስረዳዋል። ከቆይታዎች በኋላም ማርሴሎ ሽጉጥ ውስጥ ጥይት እየከተተ ከአፉ ደም መውጣት ይጀምራል። በዚህ ሰዓትም ማርሴሎ እግሩ ላይ ጥቃት ስለደረሰበት አሁን እሱም ወደ ዞምቢ ሊቀየር መሆኑ ይገባዋል። ስለዚህም ቶሎ ብሎ ክላውዲዮን ተኩሰ ግደለኝ ይለዋል። ክላውዲዮም በሀሳቡ እምቢ ይላል። ነገር ግን ማርሴሎ ወደ ዞምቢ እንደሚቀየር ስለሚያውቀው ራሱን በራሱ ሊያጠፋ ይወስንና የራሱ ግንባር ላይ ሽጉጡን ይደቅነዋል። በዚህም ሰዓት ክላውዲዮ ይህንን እንዳያደርግ ይታገለው ጀመር። በጣም በሚታገሉበት ሰዓትም ማርሴሎ ይናደድና ክላውዲዮን በቡጥ ይለዋል። ከቆይታዎች በኋላ ክላውዲዮ ራሱን ከሳተበት ሲነሳም እሱም ማርሴሎ ደህና እንደሆነ እየጠየቀው ማርሴሎ ወዲያ ወደ ዞምቢ ይቀየርና እሱን ሊነክሰው ወዲያው ጥቃት ይጀምራል። ክላውዲዮም አሁን ያለው አማራጭ መተኮስ ስለሆነ እላዩ ላይ ይተኩስበታል። ማርሴሎና ክላውዲዮ እየተላፉ ባለበት ሰዓት የሽጉጡ ፍንጣሪ እግሩን እንደመታው ያስተውላል። እግሩም በጣም እየደማ ነው። እሱንም ከረባቱን በመፍታት ከረባቱን እግሩ ላይ ያስረዋል። ከቆይታዎች በኋላ ዞምቢዎች አሁንም በቀዳዳው በኩል እሱን ሊያጠቁ ይመጡበታል።
እሱም የክላውዲዮን ትልቅ ሽጉጥ በማንሳት እነሱ ላይ መተኮስ ይጀምራል። ነገር ግን ሽጉጡ በጣም ኃይል ስላለው ክላውዲዮ በሚተኮስበት ሰዓት ከግርግዳ ጋር ወደኋላ ይወረወረ ያጋጨዋል። በጣም በተደጋጋሚ ሲያጋጨው ኳላ የነበረው ብረት ጭንቅላቱን ይመታውና ራሱን ስቶ ይወድቃል። ከደቂቃዎች በኋላ ራሱን ከሳተበት ብንን ብሎ ሲነሳ ሁሉ ነገር ጸጥ ብሏል። ምን እንደሆነ ለማጣራት እየሞከረ ባለበት ሰዓትም ስልኩ ይጠራል። የሱ ስልክ የወደቀበት ቦታ ላይም የማርሴሎ ሬሳ ነበር። እንደምንም ከሱ ስር ጎትቶ ያወጣውና ሲያየው ሚስቱ ተሆናለች። ስልኩን አንስቶ ሲያወራትም ሚስቱ በቅድም ሰዓት እንዳልሞተች ትነግሯለች። በዚህም በጣም ይደሰትና አሁን ካለበት ቦታ ለመውጣት በጣም ብርታት ያገኛል። እሱም የማርሴሎን ሬሳ ወደ በሩ በማስጠጋት ሬሳው ላይ በመቆም በሩ እንዳይከፈት አርግቶ የያዘውን ብረት እንደምንም አርግቶ ይገነጥለውና በሩ መክፈት ይችላል። ካጠገቡ ያገኘውን ውሃም እየታጠበ ይጠጣና ተነስቶ ወደ ውጪ መውጣት ይጀምራል። ልክ ወደ ውጪ እየወጣ ባለበት ሰዓትም እግር የሌላት ከአንገት በላይ የሆነች ዞምቢ እሱን ለመንከስ ወደ እሱ ትጠጋለች። ሊተኩስባት በሚሞክር ሰዓትም ሽጉጡ ቀላ ጨርሷል። በዚህም ሰዓት በእግሩ ይረግጣትና ከራሱ ላይ ወደዛ ያሻሻታል። ከዚያም ጉዞውን ይቀጥልና ወደ ውጪ ይወጣል። ወደ ውጪ በሚወጣበት ሰዓትም ከተማው ጸጥ ብሏል። አስፓልቱም በዞምቢዎች ሬሳ ተሞልቷል። እየሄደ ባለበት ሰዓትም ከአንድ ሬሳ ጎን አንድ በሃይላንድ ያለ ወተት ያገኛል። እሱንም አስቶ በሚያይበት ሰዓት ቅድም ከሚስቱ ጋር ስለ ወተት ያወራው ነገር ትዝ ይለዋል። ይሄንንም እያሰበ ባለበት ሰዓት አንደኛዋ ዞምቢ ከተኛችበት ትነሳና ልትበላው ትላለች። በዚህም ሰዓት ፎቅ ላይ የነበሩት ወታደሮች በሽጉጥ ይሏትና ይደፏታል። እነሱም ክላውዲዮም ላይ ለመተኮስ ያነጣጥራሉ። በዚህም ሰዓት ክላውዲዮ እየጮኸ እሱ ጤነኛ እንደሆነና ምንም እንዳልሆነ ይነግራቸዋል። እነሱም ጤነኛ መሆኑን ካዩ በኋላ ሚስቱ ወዳለችበት ወደ ስደተኛ ካምፕ ይወስዱታል። ፊልሙም እዚህ ላይ ያበቃል። ተመልካቾቼ ፊልሙን እንደወደዳችሁ ተስፋ አደርጋለሁ። ያላችሁን አስተያየትና ሐሳብ በኮመንት አሳውቁኝ። በቀጣይ ቪዲዮ እስከምንገናኝ ሰላም።